ለመሆኑ ስለምነው ጀማይካውያን የቀድሞ የኢትዮጵያን መሪ አጼ ኃይለ ሥላሴን እንደ አምላክ የሚቆጥሯቸው የሚያመልኳቸው? ኢትዮጵያን እንደ ቅድስ ምድር አፍሪካን ደግሞ እንደ ተባረከች መሬት የሚቆጥሩበት ምክንያታቸውስ ምንድነው? ጁዳ ኢትዮጵያ ኦም ኦፍ ማርያም ከታምኑም ባታምኑም አሁን ባለንበት በዚህ ዘመን በጀማይካ ውስጥ የቀድሞ የኢትዮጵያ መሪ ቀዳማዊ አጼ ኃይለ ሥላሴ እንደ አምላክ ይመለካሉ። ይህንን ነገር ቀዳማዊ አጼ ኃይለ ሥላሴ ራሳቸው ባንደበታቸው የፈጠራቸውን አምላክ አምልኩ እኔ ፍጡር ነኝ በማለት ቢናገሩ ሰሚ ያላገኙት ቀዳማዊ አጼ ኃይለ ሥላሴ እርሳቸው በሞት ቢያልፉ ዛሬም ድረስ ይመለካሉ። ለመሆኑ ጀማይካውያን ስለምን ኢትዮጵያን እንደ ቅድስት ሀገር አፍሪካን እንደ ተባረከች ምድር የቀድሞ የኢትዮጵያ መሪ አጼ ኃይለ ሥላሴን እንደ አምላክ ይቆጥራሉ ያመልካሉ? የዛሬው አስገራሚ ፕሮግራሜ ይህንን ይዳስሳል። አቤል ብርሃኑ የወይኗ ልጅ ነኝ። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን ብትጫኑ በየዕለቱ አስገራሚና ትንግርታዊ ፕሮግራሞችን ተሰናድተው ታገኛላችሁ። ቀዳማዊ አጼ ኃይለ ሥላሴ ለምን ይመለካሉ? ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን ወደ ኋላ ዓመታትን መለስ ብለን የነገሩን ስረ መሰረት ይዘን እንምጣ። የራስ ተፈሪያን እንቅስቃሴ ዛሬ እዚህ ለደረሰበት ደረጃ ያደረሰው የመጀመሪያ ዘሩን ከአፈሩ ጋር ያዋሃደው በታላቁ የጃማይካ መሪና ያነቃቂ ንግግር አቅራቢው ማርክስ ጋርቬይ አማካይነት ሲሆን ማርክስ ጥቁር ህዝቦች ሆይ የበታችነት ስሜታችሁን በጣጥሳችሁ በመጣል ወደ እናት ሀገራችሁ አፍሪካ ተመልሳችሁ አብረን አህጉራችንን እንገንባ የሚል መልእክት ማስተላለፉን ተከትሎ ነበር። የመጽሐፍ ቅዱስ ቃልን በየመድረክ ንግግሩ ጣል ማድረግ የሚወደው ጋርቬይ ንግግሩን ባስተላለፈና ጀማይካውያኑን ባነቃቃበት መድረክ ሁሉ ፊታችሁን ወደ አፍሪካ አዙሩና ተመልከቱ፣ በቅርቡ ቤዛ የሚሆን ጥቁር ንጉስ ይነግሳል በማለት መልእክት ማስተላለፉን ተያይዞታል። ጀማይካውያኑ የመጽሐፍ ቅዱስ አባባል ሳይቀር በአስተምህሮቱ ላይ ጣል እያደረገ የነጮቹን የበላይነት የሚታገለው ጋርቬይን በሙሉ ልባቸው ስለተቀበሉት ለመልእክቶቹ በጠቅላላ ጆሮአቸው ክፍት ነበር። በቅርቡ አዳኛችን የጥቁር ንጉስ ይመጣል በማለት አይንና ልባቸውን ወደ ኢትዮጵያ ምድር የተከሉት ጀማይካውያኑ በ1930 አንድ ዜና ሰሙ። በደስታ ያሰከራቸው እውነቱ መጣ ሲሉ ያመኑበት የ1930ው ክስተት ደግሞ ይህ ነበር። በሀገረ ኢትዮጵያ ተፈሪ መኮንን ወይም ራስ ተፈሪ የተባለ ሰው ኃይለ ሥላሴ ንጉሰ ነገስት ዘኢትዮጵያ በሚል ስያሜ ወደ ንግስና ወንበር መምጣታቸው ጋርቬይ ሲሰብካቸው ከነበረው የንጉሱ በቅርብ መምጣት ጋር ተገጣጠመላቸው። የራሴ የሚሉትን መጽሐፍ ቅዱሳቸውን አውጥተው እያገላበጡ ንጉሱን በመጽሐፍ ቅዱስ ውስጥ ፈለጓቸው። በቅድሚያ በውስጣቸው የፈለጉትና ሲስሉት የኖሩት ነገር ነበርና ንጉሱ ኃይለ ሥላሴ የንጉስ ዳዊት ዘር እንደነበሩ መናገራቸው ተጨምሮበት እውነትም በመጽሐፍ ቅዱሳችን ውስጥ የተጻፈልንን ንጉሳችንን አገኘነው በማለት ደመደሙ። መሲሁ መጣ ሲሉ በደስታ ሰከሩ። አጀብ የሚያሰኘውና ቀጥሎ የምትሰሙት ክስተትም እነሆ ከዚህ በኋላ ተጀመረ። ሊዮናርድ ፒ ሆዌል፣ ኤጄል ሂልበርት እና አርቺባልድ ደንከል የተባሉ የጀማይካ ተወላጆች መሲሁ የአፍሪካ ህዝቦችን ሊታደግ ወደ ኢትዮጵያ ምድር መጥቷል ሲሉ ዜናውን ለዓለም ማወጅ ጀመሩ። ኃይለ ሥላሴን በሕይወት ያለ አምላክ አድርገው ተቀብለዋቸው ነበርና ቀስ በቀስም ብዙ ሰዎች ወደ እነዚህ ሰዎች እየተቀላቀሉ እምነቱም እየሰፋ በመምጣቱ ለራሳቸው የንጉሱን ስም በመጠቀም ራስ ተፈሪያኒዝም የሚል ስያሜን አወጡ። ንጉሱ የነገሱባትን የኢትዮጵያ መሬት የተስፋዋ ምድር ጽዮን በማለት መጥራት ጀመሩ። ራስ ተፈሪያን ከመጽሐፍ ቅዱስ የሚያነቡትን እያንዳንዱን ምዕራፍ ከአጼ ኃይለ ሥላሴ ጋር እያዛመዱ ይፈቱታል። ቀዳማዊ አጼ ኃይለ ሥላሴ ወደ ጀማይካ አምርተው አንድ እንግዳ ነገር ተፈጠረ። The most rousing, boisterous, tumultuous welcome ever given to any visiting or local celebrity, His Imperial Majesty Haile Selassie I,
Emperor of Ethiopia, arrived. እንደ አውሮፓውያን አቆጣጠር በኤፕሪል 21 በ1966 ኃይለ ሥላሴ ወደ ጃማይካ አመርተው ኖርማን ማንሌይ ኢንተርናሽናል ኤርፖርት በሚባለው የጃማይካ የአውሮፕላን ማረፊያ እግራቸው ረገጠ። ብዙዎች በቦታው ላይ ተሰብስበው አዳኛችንና መሲያችን ብለው የሚያስቡትን የኢትዮጵያ ንጉስ ተንጠራርተው ለመመልከት በግፊያ ውስጥም ሆነው እንኳን ይሞክራሉ። ከኤርፖርቱ ወደ ማረፊያቸው የሚወስደው መንገድ ዳርና ዳር በጃማይካ ህዝቦች ታጭቆ ይታይ ነበር። በእለቱ ከባድ ዝናብ እየጣለ ቢሆንም እንኳን ከመጤፍም የቆጠረው አልነበረ። በዶፉ ዝናብ እየታጠቡ አምላካችን ያሏቸውን የኢትዮጵያ ንጉስ ለማየት ቀልባቸው ወደ እነሱ አተኩሯል። ዝናቡ በላያቸው ላይ ዘንቦ ዘንቦ አባራ። ፀሐይዋ ብልጭ አለች። ንጉሱን የያዘችው ጀትም በአንበሳና ህብረ ቀለማትን በያዘው ባንዲራ አሸብርቃ ሲመለከቷት ያ ቀን ደረሰ። ፈጣሪያችን ጎበኘን ሲሉ ተደሰቱ። በመጨረሻም የሰበክንለት አዳኛችን ይህ ነው ሲሉ ፈጣሪን አመሰገኑ። የራስ ተፈሪያኒዝም እንቅስቃሴዎችን የሚተርኩ አንዳንድ ኢትዮጵያውያን ጃማይካ ድርቅ ላይ በነበረችበት ጊዜ የኢትዮጵያው ንጉስ የጃማይካን መሬት ሲረግጡ ዝናብ ዘነበ በማለት የጻፉና የተናገሩ ቢሆንም ለዚህ አስረጂ ነገር ግን አልተገኘም። ለብዙ ራስ ተፈሪያን ወደ ኢትዮጵያ መምጣት ትልቁ ህልማቸው ሲሆን፣ ይሄ ህልማቸው አሁን እንዲሆን ያደረገ አጋጣሚ ተፈጠረ። ንጉስ አጼ ኃይለ ሥላሴ ማንኛውም ጥቁር አፍሪካዊ ወደ ኢትዮጵያ ከመጣ እንዲያርፍበት በማለት በደቡባዊ የኢትዮጵያ አቅጣጫ ሻሸመኔ በሚባል ከተማ ላይ 500 ሄክታር ቦታን መፍቀዳቸውን ሲሰሙ የቻሉ ሁሉ ወደ ኢትዮጵያ በገፍ ይፈልሱ ጀመር። በወቅቱም በሻሸመኔ ከ13000 በላይ ሰዎች ይኖሩ የነበረ ሲሆን ከአዲስ አበባ ወደ ሐዋሳና ወደ ሌሎችም ከተሞች መተላለፊያ መንገድ በመሆኑ በቆሎን፣ አተርን፣ ድንችን፣ ስንዴንና ጤፍን በቆንጆ ሁኔታ ያበቀል በነበረው መሬት ላይ እነዚህ ነገሮችን እያመረቱ እንዲሸጡ አስችሏቸው ነበር። በዚህ አካባቢ በመጀመሪያ ከጃማይካ የፈለሱት ራስ ተፈሪያን ጥቂት ቢሆኑም እንኳን በአሁኑ ሰዓት ከኢትዮጵያ ጋር ተፋቅረውና ተዋልደው የሚኖሩ ቁጥራቸው በእጅጉ በዝቶ ይገኛል። በሀገራችን የሚገኙት ራስ ተፈሪያን ከ12ቱ የእስራኤል ነገዶች ውስጥ ነን በሚሉት ሲሆን መሰረታቸውን ጃማይካ አድርገው ቅርንጫፎቻቸውን በብሩክሊንና ኒውዮርክ የዘረጉት ናቸው። እነዚህ የራስ ተፈሪያን ቡድኖች ሁሉንም ራስ ተፈሪያን ወደ አፍሪካ እንስባለን እናመጣለን የሚል ትልቅ ዓላማና ህልም አንግበው ይንቀሳቀሳሉ። ቤቶቻቸውን በጭቃ በሸክላና ቀለል ባለ ኮንክሪት ቢሰሯቸው ጥንካሬን የተላበሱ ናቸው። በራስ ተፈሪያን መንደር ሰማይ ጠቀስ ፎቅ ቀርቶ ምንም አይነት ፎቅ አይገነባም። ለምን ይሆን ማለት ጥሩ ነው። ወደ ላይ ከፍ ባለን ቁጥር ከላይ ያለውን የአምላካችንን ቦታ እንጋፋለን ነው ሳቢያቸው። ሌላኛው የራስ ተፈሪያን መለያም የጸጉራቸው ጉዳይ ነው። ራስ ተፈሪያን የሚታወቁበት አንድ ላይ ተሰብስቦ ሳይቆረጥ ለብዙ ዘመናት የቆየው ጸጉራቸው መኖሩ እሙን ነው። ታዲያ ይህም ተግባራቸው ሃይማኖታዊ መንገድን የተከተለ እንደሆነ ይገልጻሉ። ምንም አይነት ስለታማ ነገር በጭንቅላታቸው ላይ ማረፍን አሁንም በመጽሐፍ ቅዱስ ምዕራፎች በሰጡት ትርጓሜና ትንታኔ መሰረት አድርገው ያስረዳሉ፣ ይጠቅሳሉ። የህይወት መንገዳቸው ሰላም ላይ መሰረቱን ያደረገ መሆኑን ለዘመናትም ሰላምን የሰበኩት ታዋቂ የሬጌ ሙዚቀኞችም ምስክሮች ናቸው። ራስ ተፈሪያኖች ዓለማችንን እየመሩ ያሉትን ሀያላን የነጭ መንግስታትን ባቢሎናውያን እያሉ ሲጠሯቸው ባቢሎንን ከሰይጣን ስራ ጋር ሲያያይዙት ይታያሉ። The African cultures have been disrupted, interrupted, abandoned, destroyed by European empires. ራስ ተፈሪያን አንድ ሁለት ብለው ያስቀመጡት የራሳቸው የሆነ ህግ የላቸውም። ማንኛውም ወደ እነርሱ ሃይማኖት እንቅስቃሴ ለመቀላቀል ለሚፈልግ ሰው በራቸውን ክፍት አድርገው የተደራጀ ህግና ደንብም ያለው ሃይማኖትም ስለማይፈልጉ የተደራጀን የተማረን ያወቀነን የሚሉትን ቄሶች ተቃዋሚ መሆናቸው አልቀረም። ይህንን በግጥሞቻቸው ይገልጻሉ። ቄሱን አቃጥሉት፣ ቄሶቹን አቃጥሏቸው፣ ደማችንን ለመምጠጥ የሚፈልጉ ቫምፓይሮች ናቸው፣ መሪነትና ራስነት ከኃይለ ሥላሴ ጋር ብቻ ነው በሚለው አባባላቸውና ግጥማቸው ይገልጹታል። ካፒታሊዝምን የሚቃወሙት ራስ ተፈሪያን ካፒታሊዝም የባቢሎን እንደሆነና ሁሉም ሰው ተካፍሎ መኖር እንዳለበት ያምናሉ። የኛ የሆነ ሁሉ የጎረቤታችንም ነው የሚል አቋም ሲኖራቸው እንደዚህ አድርጉ እንደዚህ አታድርጉ
ብሎ ፈላጭ ቁራጭ ለሚሆንባቸው መንግስት መገዛት ፈጽሞ አይፈልጉም። ብዙዎቹ ራስ ተፈሪያን ለመንግስት የሚከፈለውን ግብር መክፈልን ስለሚቃወሙ በብዛት ከመንግስት ሰወር ባለ የንግድ ስራ ላይ ይሰማራሉ። በዓለማችን ላይ በቢሊዮን የሚቆጠሩ ህዝቦች በሚኖሩባት ምድር በሚሊዮን የሚቆጠሩ አስተሳሰቦች፣ እምነቶች፣ ባህሪዎች፣ ታሪኮች ይንጸባረቃሉ። እጅግ ካስገራሚው የዓለማችን ማዕድ በየዕለቱ ያልተወራ እንጂ ያልተደረገ ምን አለ እያልን እየጨለፈን እንመለከታለን። በዛሬውም ፕሮግራሜ በብዛት የኢትዮጵያን ባንዲራ የሚይዙት የተስፋይቱ ምድር ብለው ወደ ኢትዮጵያ በየጊዜው ለመምጣት የሚጓጉት የቀድሞው የኢትዮጵያ ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴን እንደ አምላክ ቆጥረው የሚያመልኩት ራሳቸው አጼ ኃይለ ሥላሴ አታምልኩኝ ለፈጣሪ ተገዙ ቢሉም እምቢኝ ብለው የሚያመልኳቸው ህዝቦችን ወደ ጀማይካ ተጉዘን ቃኘን። ስለተከታተላችሁ በድጋሚ አመሰገንኩም። በቀጣይ ካስገራሚና ካስደናቂ ፕሮግራሞች ምን ይቀርቡላችሁ? ሐሳብ አስተያየቶቻችሁን ኮሜንት ላይ እንድታሰፍሩ እየጋበዝኩ እኔ ግን እርዚ ጋር ቋጨው ቸርንቆይ።